ሰላም ሰላም ውዴ ናቲ ሙዚክ ዩቲዩብ ቻናል ቤተሰቦች፣ እኔ ሙዚቀኛ ናቲ ነኝ። ዛሬ እንግዲህ አንድ ለየት ባለ ቪዲዮ መጥቻለሁ ማለት ነው። ይሄንን ቪዲዮ እስከመጨረሻው እንድታዩት አሳስባችኋለሁ፣ በጣም ጠቃሚ ስለሆነ ማለት ነው። እንዲሁም ከኔ ጋር ኦንላይን ክላስ መማር የምትፈልጉ በባህር ማዶ የምትኖሩ ውድ ኢትዮጵያውያን ከስር በሚያልፈው ስልክ ቁጥር ልታናግሩኝ ትችላላችሁ። መልካም ቀን መልካም ምሽት ይሁንላችሁ። ፒያኖ ኢንዲንግ፣ የፒያኖ መዝጊያዎች፣ ማሳመሪያዎች በሁሉም ቅኝቶች ነው ማሳያችሁ። በአራቱም በፈርስ በሰከንድ ፊቭዝ እና በሲክዝ ነው። ከፈርስ ያለውን ዝም ብዬ ልጀምርላችሁ፣ ሃይላይቱን ላሳያችሁ እና ዲቴይል እንገባለን። የሰከንድ ጊዜ ነው፣ ፊቭዝ ጊዜ፣ ፊቭዝ ጊዜ ነው፣ ሲክዝ ጊዜ ሰከንድ ጊዜ እሺ፣ እነዚህን ይመስላሉ። ያው ፈርስ ጊዜ እሺ፣ ምንድን ነው በዛሬው ትምህርታችን ያው የምናየው ኢንዲንጎች ነው እንዳልኳቸው። ይሄ ፒያኖ የፈርስ ኢንዲንግ አንደኛው፣ የመጀመሪያው እጆቹን ሲ ላይ ካሰማችሁ በኋላ ኮርድ ነው፣ ጂ ሲ ኢ ነው። ያ ማለት ሰከንድ ኢንቨርዥን ነው። ጂ ሲ ኢ ፈርስት ኢንቨርዥን ነው። አያችሁ መዝጊያው። ሶሪ ሰከንድ ኢንቨርዥን ማለት የኔ ቅርታ፣ ሰከንድ ኢንቨርዥን ከዛ ወደ ዲ ደግሞ እንምጣ። ይህም ሰከንድ ኢንቨርዥን ነው። ሶ በሰከንድ ኢንቨርዥን ነው እየዘጋን ያለ ነው። ዲሌ ታሰሙ ነው። ባይ ዘ ዌይ ዲሌ መጨረስ ትችላላችሁ፣ እዚህ ጋር መጨረስ ትችላላችሁ። አያችሁ ዲ፣ ከዛ በኋላ ኤፍ ላይ ጨረሰ። ያምራል እንደዛም፣ ግን ሞር ደግሞ ዲሌ ሲሆን እስኪ እንየው። ይሄ ነው ማለት ኢንዲንግ እስከተባለ ድረስ በራሱ ኪ ነው መጨረስ ያለበት ብዬ ስለማምን እኔ የኔን ነው የምነግራችሁ። ኤዲኤፍ ኤዲኤፍ ዘን ኤዲ ብሎ ይጨርሳል። ሌላ ተጨማሪ ኦክታቭ ቢኖር መሄድ እንችላለን። አያችሁ እንደዚህ መዝጋት ይችላል። ከዚህ ብንነሳ ሰፋ ይልልናል። ኤዲኤፍ ኤዲ ሞክሩት፣ ሁልጊዜ ማለት ነው። ፒያኖ አሁን የተጫወታችሁ ሰከንድ ላይ ማለት ነው። ለፊቭዝ ደግሞ እናያለን። ጂ ቢ ዲ ነው። ሶ ከዲ እንጀምራለን። ከሰከንድ ኢንቨርዥኑ ሶ ከዚህ እናያዝ ዲ፣ ከዛ በኋላ ከዚህ ነው እንጀምረው። ከዲ በጣም ለመፍጠን ሞክሩ። እስከሆነ ድረስ ባትፈጥኑም ችግር የለም፣ ግን ያው እንደ መዝሙሩ። ከዛ መታችሁ ለመጫወት ከፈለጋችሁ እየዘጋችሁ መጫወት ትችላላችሁ። የሲግዝን ደግሞ እናያለን። ኢኤሲ ነው። ኢኤሲ ማለት ያው ሰከንድ ኢንቨርዥን ነው። ከዚህ መጀመር ትችላላችሁ። ይሄን ከያዛችሁ በኋላ ኢኤ ብለን ነው የምንጨርሰው ማለት ነው። ሶ
በፈረስ በሰከንድ በፊዚክስ በሲክስ እንግዲህ አይተናል። እንደተማራችሁበት ተስፋ አደርጋለሁ። ስለተከታተላችሁን ከልብ አመሰግናለሁ። መልካም ቀን፣ መልካም ምሽት ይሁንላችሁ።